برزافي قوم سينا سامونا تراتو تشا من الكسي يا من دنس يا شت برزاف شتو اويلو شتو اول او شتو اويلو يوطانا لا سامونا لا يتشمر زيتي كيسابا سني سامونا لا يتشمرنا سامونا لا يتشمرنا ناتشورال سوب يونان معناتها ناتشورال سوب سوب يوان انا بقى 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 اوري دي سني قال لي كذا من دنو مالو አሁን ሸጣል ማለት ነው ወደ ሌላ ሀገር ሄዳ ለኢንቨስተሮች ይሰጥና እሺ الناس بس في وتكلوا بماشين يوتو يشتو تام ما أتنا من دون ما ساونا نو ما تام يا إبن لنت لا إنفلونزا لا شتو لا أسم مدياني لا أسم مدياني إيه ساينا سم وانا ساينا جالس إيه والله إن أرجع إيه شتو إيه وينو شتو الله كم تام دسلا إيه ما أعرف إن ده إتو ما ليه تلو إيه وانا شتو الله إيه يتلا يه شتو الله يو من دون يدمو ያው ራሱ የሽቶ ባህር ዛፍ ነው ግን እሺ ማራይቲ ዳያና ኦኬ እቺን ባህር ዛፍ ናትና ግን አሁን ለምሳሌ ይሄ በጣም የሚሸትም አሁን እንዴ አርግናሽ ትስት ኧረ በጣም ደስ የሚል ነገር ነው እቺ ዋና ብዙ ነገር ነው አሁን ለምሳሌ ራስ ምታት ስለሆነ ጭንቅላቴ ትንሽ ያህት አርገ ፈረክ ራስ ምታት እየጩ ወይ ተነኝ መጣ አጀንዳ እየጩ ወይ በጣም ዝብኩ ወይጩ ነው ፈራዳ ፈራዳ ይበረዱዳ ባይ በረዱዳ ነመት ይቶላ እሸነና ነመሸነና ዳ ነመት ይቶላ ሌላ ዳ ሳቹን እሱ ይምጣ አንተ ችግር የለም ተው ማሻአላ ይለምል ያንተ አንተ ያልከው አሁን ያልከው ነገር አማርኛ ኦሮመኛ በጣም ደስ ይላል ነመት ይቶላ ጋሪዳ ሽቶ በሬዳዳ ካና ማታሲ ዱኩዌ ፉኛና ካና ጎታ አካና ቦታ ማታስ ፊራዳ ፊራዳ ማታ ካከ ሳዲክ ሳዲዳ ማታሲ ዱኩው ሲዲ ሳዳ ከና ከጎተ ለኢንፍሉዌንዛ ላይ ከነጎደ ማታ ሲደቁሙ ያቃጥል ለጠጥ ነው ያቃጥላል ውስጥ እንዴ እንዳረክ ያቃጥልና በመታጨት ነው ያሽላል ማለት ነው በጣም ገረ ኢቨን አሁን ይሄ ጫማ ውስጥ የሚሸትበት አሁን ስፔሻል ይካ ትራዳሪ እሺ እዚህ ብቻሽነሽ በቃ ካልሲውን በዚህ አሽቶ ወይ ውስጥ ካረገ ያጠፋለታል ፈንገስ ያጠፋል ማለት ሽታው ሽታው ኦኬ በጣም ገርመ ነገር ነው ይሄ ነጭ ነገር ግን ምን እንደ ሐሳብ ቁታ ይሄ በቃ ለአንተናው ለአንተና መፍራት አለ አይደል እንዴ ለሱ ብቻ ነው የሚሆነው ብዬ ነው አሰብኩ ያ ይሄ መዳኒ ነው ማለት ነው እንዴ ቆርጫ አሁን እንደ አሁን ይሄ ቅጠሉ ቤንዚን ማለት ይችላል ቤንዚን አሁን ለምሳሌ እርጥብ እንጨት ደረቅ ሲሆን አይደል እንደ ለማለት ነው አዎ አሁን እቺን እርጥብ እቺን ብትፈልጠ እንዳለ ቅርፊት ብታደርገው እርጥቡ ይነዳል ያኔ ቤንዚን ነው ይነዳል በቃ ኦሮሚያ ድንበርና ያቻው ልጅ ኮሌጅ ነው የኮሌጅ ጉዲሱዳ ሆጀቱዳ ቀባዳ እህ ምቲ ገረፉንድራቲ ገረፉንድራዴ ሙገባዳ ኢኖጀና